ሰላማችሁ ዝት ይበል። ዛሬ ኮንፊገር ምናሳያችሁ ምንድነው ሊንክሲስ ነው። ይሄ ሊንክሲስ እንዴት ዩዘር ኔም እና ፓስወርድ ሪሴት ማድረግ እንዳለብን አብረን እናያለን። ይሄን ሪሴት እናደርግ ምንድነው እናደርገው መስላችሁ? ኦኬ፣ እዚህ ላይ ሪሴት በተን አለ አያችሁ፣ እዚህ ጋር ማለት ነው። እዚህ ጋር ሪሴት በተን አለች ይሄ ማለት ነው። ይሄን ሪሴት እናደርገውና አብረን እናያለን ማለት ነው። ሰብስክራይብ አድርጉን፣ እናመሰግናለን። ቴንክ ዩ። ሃሎ ጋይስ፣ አሁን ደግሞ ወደ እንትናችን እንገባለን፣ ወደ ላፕቶፓችን። እዚህ ላይ እንደምታዩት ሊንክሲስ አለ። ሊንክሲሳችን ኮኔክት እናደርጋለን ማለት ነው። ኦኬ፣ ኮኔክት ካለን በኋላ እዚህ ጋር ኔክስት እንለዋለን። ኦኬ፣ ኔክስት እንለዋለን። ከዛ እዚህ ጋር ዩዘር ኔም እና ፓስወርዳችን የዋይፋያችን እናስገባለን። እዚህ ላይ እንደምታዩት ሲስኮ ብለን አድሚን ብለን ፓስወርድ እንሰጣለን። እዚህ ላይ አት 1234 ከታች ዩዘርኔም እናስገባለን፣ ሲስኮ ብለን የዋይፋችን ስም። ከዛ ኔክስት እንላለን ማለት ነው። ከዛ በኋላ እዚህ ላይ እንደምታዩት ክሬት ራውተር ፓስወርድ ነው የሚለው። ይህን የሎጊን የምናደርግበት ነው። አድሚን ብለን እናስገባለን ማለት ነው። ኔክስት እንላለን። ኦኬ፣ ሙሉ አሁን እንደምታዩት ሙሉን ኮንፊገር ያደረግነውን ዩዘርኔም እና ፓስወርድ እዚህ ላይ ያሳየናል ማለት ነው። እንደምታዩት ፉል ኔም እንዳለ። ከዛ እዚች ጋ እንዲህ ካርገን ኔክስት እንላለን፣ ምክንያቱም ወደ ሌላ ፔጅ እንዳይወስደን ማለት ነው። ኦኬ፣ ከዛ ወደ ታች እናወርድና ኮኔክቲቪቲ ላይ እንገባለን። ኮኔክቲቪቲ ስገባ ኢንተርኔት ሴቲንግ የሚላለ። ከዛ ኤዲት ውስጥ እንገባና እዚህ ላይ ዲሲፒ ሳይሆን እኛ የምንሰጠው ስታቲክ ነው 1080 ብለን እዚህ ላይ እናስገባለን ማለት ነው። የራሳችን አይፒ እናስገባለን፣ ሰብኔት ማስክ እናስገባለን፣ ዲፎልት ጌትዌይ እናስገባለን የራሳችን። እናንተ የራሳችሁን ማስገባት ትችላላችሁ ማለት ነው። 688 ብለን ዲኤንኤስ ሰርቨር እናስገባለን ማለት ነው። ወደ ታች እናወርድና አፕ ላይ ኦኬ የሚላለ አፕ ላይ ኦኬ እናደርጋለን ማለት ነው። እንውጣለን ማለት ነው። ወደ ላይ ከፍ እናደርጋለን። እንደምታዩት ኮኔክቲቪ አድርጎልናል። ከዛ ገስት ላይ እንሂድና ኦፍ እናደርገዋለን። ከዛ እንደምታዩት ሲስኮ ብሎ እዚህ ላይ ገስት ላይ ኮኔክት እናደርጋለን ማለት ነው። ኦኬ ካንስል። ከዛ እዚህ ላይ የፓስወርድ ያስገባነው ፓስወርድ እናስገባለን ማለት ነው። ኦኬ ኔክስት እንላለን። ኦኬ በቀላሉ እንደዚህ ኮንፊገር ማድረግ ትችላላችሁ። እንደምታዩት ኮኔክት አድርገናል ማለት ነው። ቪዲዮ እንዲሰራላችሁ ከፈለጋችሁ ሰብስክራይብ አድርጉን፣ ከታች ኮሜንት ጻፉልን። እናመሰግናለን። ቴንክ ዩ።